ልክ አሁን በጦርነት መሐከል አይታችኋል በጣም ቤተሰቦቻቸው በጦርነት እየተጎዱ ያሉ አትሌቶቻችን ወንዛ ወንዘ የተመቆራጭ ብርካ ሀገሬ ኢትዮጵያ ኢትዮጵያ የዓለም መትረፊያ እንጂ መጥፊያ አይደለችምና ኡጋንዳ መንግስት በራሱ ሰዶማዊነትን እቃወማለሁ አልፈልግም ባይል እንኳን ህዝቡ አይለቋቸውም ይገርማችሁ በእስልምና ይተግበር በጣም የተጠላ ነው በርካታ ምክንያቶች አሉን ሌዝቢያኒዝም በከፍተኛ ደረጃ በዩኒቨርሲቲ ውስጥ እየተስፋፋ ነው ያለው ዘኛው ወገን ያሉት ደግሞ በግብረ ሰዶማዊነት ህይወት ውስጥ ያሉት እዚህ ጋር ስንሰበሰብ በቃ እነሱን ለማጥፋት ሆነ ዘመቻ ያሰናዳን አይነት ነገር መስሎ ነው የሚሰማቸውና ትላንትና ወደ አንድ ቦታ ላይ ሲሄድ መንገድ ላይ እየዘባረቀ የሚሄድ ሲጋራ ያጨሰ ዝም ብሎ አለባበሱ ጥሩ ሆነ ለምን እንደሆነ ልጅ እንደዚህ የሚሆነው አደረሳችሁ አዲሱ አመት 2016 የሰላም የጤና የፍቅር የልምላሜ የመዋደድ ይቅር የመባባል የብልጽግና ድሮ ሲባል የብልጽግና ሰላም ነበር አይደል ያው ኤኒዌይስ ቃሉን በፓርቲ አብዩዝ ያረጉትን ነገና አስከፍላቸዋለን ብልጽግና ያስፈልገናል አገራችን መበልጸግ አለባት የሰላም የደስታ የጤና የፍቅር የብልጽግና ያድርግልን እሺ ያው እንግዲህ መምህር ደረጀ ዘወይንዬ በጣም ሀገር ወዳድ ኢትዮጵያዊ ነው እና ብዙ ጊዜ የተለያዩ መድረኮች ላይ ስለ ኢትዮጵያ የሚያወሩ ሰዎች በጣም ነው ልቤን የሚነኩት ስለምንኖርባት ሀገር በዚህ ሰዓት አለመናገር አይቻልም አለማሰብ አይቻልም ስለዚህ ግድ ብሎት የትውልድ ኃላፊነት አለብኝ ብሎ በተለይ ከባድ ረሰ ጉዳዮች ላይ ፍለፊት ቀርቦ ስለሚሰራ በጣም ለሱ ያለኝን አክብሮት አቀርባለሁ በዚህ አጋጣሚ እንግዲህ ነገሬን አላረዝምም የአዲስ አመት መግቢያ ስለሆነ አጠር አድርጌ ነው ለማውራት የማስበው እና ሀገራችን ኢትዮጵያ በተለያዩ ጣውረዶች አልፋለች እያለፈችም ነው ያለችው ግን በጣም የሚገርማችሁ የዘመን ባለቤት እግዚአብሔር ስለሆነ የኛን እዚህ ጋር መበጣበጥ መጨቃጨቅ እርስ በርስ መግባባት አቀቶን እድሜ ልካችንን መዘነጣጠላችንን ሳይ ዘመን ይቀይርልናል አይገርማችሁ አየር በነጻ ይሰጠናል እና በጣም የሚገርም በቃ የሚገርም ደግነትና ቸርነት ረራይ ነው ያለው እግዚአብሔር ለኛ ስለዚህ በዚህ አጋጣሚ እግዚአብሔርን ለኛ እንደዚህ በጣም አስቸጋሪ ለሆነን ህዝቦች አየር በነጻ ስለሰጠን ዘመናትን ወቅትን ስላፈራረቀልን እግዚአብሔርን በጣም አመሰግናለሁ። ከዚህ በመቀጠል ለመናገር የምፈልገው ነገር ምንድነው ያው ብዙ ዘመን ስናገር ኖር ያለሁ እና አሁን ረጅም ነገር መናገር የለብኝም ብዬ ነው ማስበው ግን መጪውን አዲስ አመት በአዲስ መንፈስ እናክብረው እንዋደድ እንከባበር ይሄ ቃል ተራ ይሁንብን አመስጋኞች እንሁን ምክንያቱም እኛ ከዚህ በፊት ሌሎች ጠብቀው ያቆዩት መኖር ሳይፈልጉ መስዋዕት ሆኖ ያቆዩትን ሀገር ኢትዮጵያን ነው ያስረከቡን እኛ የተረከብናትን ሀገር ደግሞ ሳናበላሽ ሳናፈራርስ ብንችል ለቀጣይ ትውልድ ማስተላለፍ ነበረብን እድለኞች ነን ብዬ ለማሰብ አልችልም ግን ደግሞ አሁንም ጊዜ አለን እግዚአብሔር እንደ ጥፋታችን እንደ ስራችን ሳይሆን ዘመንን ቀይሮልናል አዲስ ዘመንን ሰጥቶናል ስለዚህ
ከዚህ በኋላ ያለን ህይወታችን ላይ ኮንሺየስ ላይፍ ብንኖር በጣም ደስ ይለኛል። በጣም ቀላል ነው። እያንዳንዱ ሰው የተሰጠው ህይወት እድሜ በቃ የተወሰነ ነው። ምድር ላይ ለመኖር ለመፋቀር ራሱ በቂ አይደለም ይላሉ ብዙዎች። እንደዚህ ተጣልተንበት ተዘነጣጥለንበት እንዴት ይሆናል? ትውልድ አጥፊ አንሁን፣ ለትውልድ እናስብ። የምንዘራውን ዘር የሆነ ቀን ላይ ማጨዳችን አይቀርም። ስለዚህ ለሀገራችን ለህዝባችን የምናስብ ሰው እንሁን። ልክ አሁን በጦርነት መሀከል አይታችኋል፣ በጣም ቤተሰቦቻቸው በጦርነት እየተጎዱ ያሉ አትሌቶቻችን ኑ የኔናችሁ የኔናችሁ እየተባለ ትልቅ ሀገር ተሰጥቷቸው መንደር የሚያሰኟቸው ፖለቲከኞች እየጎተቷቸው እንኳን ያንን አናይም ብለው እኛ የኢትዮጵያ ነን ብለው ለኢትዮጵያ ሮጠው የኢትዮጵያን ሰንደቅ ዓላማ ያውለበለቡ አትሌቶቻችን በጣም ትልቅ ምሳሌዎቻችን ናቸው። የዛ ጊዜ በጋራ ነው እንጂ የተደሰት ነው በብሔር ወይንም ደግሞ በልዩነት አይደለም። ሶ አሁንም ለቀሪው ዘመናችን የሚሰማኝ ትውልድ ካለ መናገር የምፈልገው ነገር የእያንዳንዳችን ሙያ ውስጥ አንደኛ የምንወጣበት ነገር አለ። ሀገራችንን ልናስጠራ የምናስብበት ቀጣይ ዘመናችን ላይ ኢትዮጵያ በተለያዩ ቆሻሻና ትናንሽ ነገሮች ለሰው ልጅ በማይመጥኑ ሀሳቦች ላይ ተጠምዳ ሳይሆን ማየት ያለብን ከፍ ባሉ ሀሳቦች ተወዳድራ የምታሸንፍ ዜጎች በእረፍት በሰላም የሚኖሩባት በችግር ውስጥ ያለፉ ደግሞ እንባቸው የሚጠረግበት እንባቸው የሚታበስበት ዘመን እንዲሆን ያ ሁላችንም ጥረት ማድረግ አለብን። ጴንጤ ብሆንም አንዳንዴ ጥሩ ግጥሞችን ሰማለሁ። እያነቡ እስክስታ ነው የሚሆንብን። እንዲህ አይነት ሰዓት ላይ እኛ እየሳቅን እንደዚህ ነጭ ለብሰን ባዳይ አበባ ታጅበን ፕሮግራም ስናካሂድ የሆነ እዛ ጋ የሚሞት የሚገድል ወንድማማች አለ፣ እህታማቾች አሉ። ሶ ይሄ ነገር እግዚአብሔር እንዲታረቀን ይሄ ነገር እንዲቆምልን የወላጆችን እንባ እንዲደርቅ ምኞቴ ነው። 2016 የተሻለ ነገር እናያለን ብዬ አስባለሁኝ። መልካም አዲስ ዓመት፣ መልካም አዲስ ዘመን እና መምህር ደረጀ ዘወይንዬን በጣም አመሰግናለሁ። ሁላችሁንም አመሰግናለሁ። እግዚአብሔር ያክብርልኝ። እንደምን ዋላችሁ? ለልዑል እግዚአብሔር የተመሰገነ ይሁን። ሙሉ የኢትዮጵያ ዝም አንልም አባላት ትግሉን ስለማቀው ነው ይሄንን የምለው። ያን ያህል አመት በመውደቅና በመነሳት ውስጥ ሆናችሁ ዛሬ ላይ ስለደረሳችሁ እንኳን አደረሳችሁ ማለት እፈልጋለሁ። ደሬ፣ ነጋሽ፣ መልካም፣ ትዕግስት፣ ሌሎቻችሁ ምናልባት ስማችሁን ያልጠራችሁ ቅር እንደማይላችሁ አውቃለሁ። ምክንያቱም እዚህ ማህበር ውስጥ እኔም ስለነበርኩበት ትግሉን አውቀዋለሁ፣ ቻሌንጁን አውቀዋለሁ። ሰዎች ህይወታቸውን ሰውተው የሚያደርጉት ትግል ሰዎቹ ራሳቸው ናቸው የሚያውቁት። ስለዚህ በተለይ ደሬ ወደ ድርጅት ከመቀየሩ በፊት ብቻን ታደርገው የነበረውንም እንቅስቃሴ አውቀዋለሁ። ብዙ ነገር መስራት እየተቻለ ግን ትውልድ መዳን አለበት በሚል መርህ የታገልክበት አላማ በእርግጠኝነት ግቡን መጥቷል ማለት እችላለሁ። ምክንያቱም ይህንን በድፍረት የምናገረው ከቅርብ ጊዜ ወዲህ መላው ኢትዮጵያውያን በሀገር አቀፍ ደረጃ ብቻ አይደለም በመላው ዓለም ላይ ተንቀሳቅሰው እያመጡ ያሉትን የህብረት ውጤት እየተመለከት ነው። ስለሆነ ደሬ ልፋትህ መሬት አልወደቀም። ስለዚህ በዚህም መደሰት ብቻ አይደለም ልትኮራ ይገባሃል ብዬ አምናለሁ። ይሄ ያኔ የተጀመረ ትግል ነው። ዛሬ እነ ሬማንም ሌሎቹንም ማስቀረት የተቻለበት ምክንያቱም እኔ ከምናገር የበልጥ እዚህ ባነር ላይ የተጻፈው ጽሁፍ ብዙ ነገር ይናገራሉ ያሰባለሁ። ዛሬ ላይ የሆነ ነገር እንታደርግ እኛ ኢትዮጵያውያን ስለ ኢትዮጵያ ዝም አንልም። በእርግጥም ስለ ኢትዮጵያ ዝም የማንልባቸው በርካታ ምክንያቶች አሉን። ከዛ ውስጥ ግን ግንባር ቀደም ነው ብዬ የማስበው ዓለምን እየበላ ያለው የግብረ ሰዶማውያን እንቅስቃሴ ነው። ስለዚህ ከዛ ጋር ተያይዞ ደግሞ እጅግ በርካታ ዓለምን የሚያስጨንቁ ነገር ግን በፍጹም ኢትዮጵያ ውስጥ ሊደረጉ አይደለም ሊታሰቡ የማይታሰቡ ነገሮች በፍጥነት እየመጡ ነው።
ያንን ግን በትግል ማቆም ተችሏል። እርግጠኛ ነኝ ደሬ እስከ አዋላቶች በዚህ ትግል ውስጥ ከዚህም በላይ እንደምትገፋ ከዚህም በላይ ውጤት እንደምታመጣ እምነቴ የጸና ነው። ለዚህ ሁሉ ግን ለውል እግዚአብሔር በድጋሚ ተመሰግነውን አመሰግናለሁ። ጤና ሰላም ለእናንተ ይሁን። እንኳን ለበዓሉ በሰላም አድርሳችሁ ማለት ወዳለሁ። መምህርና ጋዜጠኛ ቢይርማ ነኝ። በተለይ አሁን ስለ ኢትዮጵያ ዝም አንልም በሚል የምንታቁስ በብዙ መልኩ እየሰራ ያለው ማህበር በጣም በጣም ትልቅ የታሪክ አሻራ ተክሎ ያለፈ ለመሆኑ ብዙ ማሳያዎች እንድሉ ታቃላችሁና ስፔሻሊ አሁን ከአመታት አስቀድሞ ኢትዮጵያ ውስጥ በጣም በርካታ ከሰዶማዊነት ጋር የተያያዙ እኔ በተለምዶ ኃጢአት ሰዶም ነው የምለው ግብረ ሰዶም ከሚባል ማለት ነው። በዚህ በኃጢአት ሰዶም ኢትዮጵያን ለማጥመቅ በጣም ብዙ ሲሰሩ የቆዩ ነገሮችን አስቀድሞ ነቅቶ አይቶ እንግዲህ ማየት መነጽር መሆን ማለት ነው እና ያን አስቀድሞ አይቶ ለረጅም ጊዜ ዝም አንልም። ምክንያቱም ቅድም አንድ ንግግር ስሰማ ነበር ዝም በሉ ሲሉን እኛ ዝም አንልም እንደተባለው ማለት ነው እና በፍጹም እንድንናገር አይፈለግም። እኔ በጣም የሚገርመው ሰሞኑን ኡጋንዳ ለኤክስፒሪየንስ ነበርኩ ለዚህ ጉዳይ ማለት ነው። በጣም የገረመኝና የተደነኩት ኡጋንዳ መንግስት በራሱ ሰዶማዊነትን እቃወማለሁ አልፈልግም ባይል እንኳ ህዝቡ አይለቋቸውም። የሚገርማቸው ህዝቡ ጋር ቀልድ የለም። በጣም የሚገርም አቋም ያለው ህዝብ ነው። ወንድና ሴት እንኳ አብረው አይሄዱ። የሚገርማቸው ወንድና ሴት አብረው ብዙ ጊዜ ሲሄዱ ሲተቃቀፉ ሲሳሳሙ ኢትዮጵያ ውስጥ ነው የምታዩት፣ እዛ አታዩ። በጣም ስርዓት ያለው ነገር ነው የምታዩት። እና እንደዛ አይነት ሀገር ባለበት ሀገር በታሪክም በማንነትም ረጅም ጊዜ ጸንታ የቆየችን ሀገር ደግሞ አሁን እያየን ያለነው መንፈሳዊ እኔ በእውነት ቃሉ አጠቃቀሙ በጣም ደስ አይለኝም፣ ግን መንፈሳዊ ብልግና እያየን ያለን ኢትዮጵያ ውስጥ። ይሄም ከዚህ አልፎ ማለት በቡድን የሚደረጉ ፍትወቶች ጨምሮ ጨካኝነት የተሞላባቸው አረመኔያዊ የዚህ የግብረ ስጋ ግንኙነት ብልግናዎች ከተማ ውስጥ የተለቀቁበት ጊዜ ላይ ከነዚህ መካከል በዋነኝነት ደግሞ የሰዶማዊነት ምን ያህል በኃይል እየመጣ ያለበት ጊዜ እንደሆነ ስለ ኢትዮጵያ ዝም አንልም ተረድቶ በተለይም ደግሞ በጣም የምናከብረው በጣም የምንወደው ወንድማችን በብዙ መልኩ የምታውቁት መምህር ደረጀ ነጋይ ዘወይንዬ አስቀድሞን ያየው እዚህ እኔ ሁል ጊዜ የምለው ምንድን ነው አስቀድሞ ያዩ ትላልቅ መነጽሮች ናቸው እና እነዚህ መነጽሮች ሊከበሩ ይገባል። መቼም ኢትዮጵያ ውስጥ አንድ ቴሌስኮፕ ወይም ሁለት ሶስት ቴሌስኮፕ ነው ያለው እላይ ከዋክብቶች የምናየው። ሁሉም ቦታ ላይ ቴሌስኮፕ አይኖርም። ሁሉም ቦታ ላይ ከዋክብት ማያ መነጽር አይኖርም። ኢትዮጵያ ውስጥም ብዙ እነዚህን ነገሮች አሻግረው የሚያዩ ከዋክብት መመልከት የሚችሉ መነጽሮች የሉም፣ እጥረት አለ። አንዱ መነጽር ብዬ የምለው እኔ መምህር ደረጀ ነጋይ ዘወይንዬ በዋነኝነት ደግሞ ተቋሱ ያቋቋመው ይሄ ማህበር ስለ ኢትዮጵያ ዝም አንልም የሚለው ማህበር በብዙ መልኩ ስኬታማ ስራ እየሰራ ለመምጣቱ ምስክር የሆነ በቅርቡ እንግዲህ አይታችኋል የግብረ ሰዶማዊነት ንቅናቄ ላይ ምን ያህል ኢትዮጵያ በአንድ ጊዜ ተሰቅስቃ መታ እንዴት እንደ ጮች ደንግጠዋል፣ ቆመዋል። በብዙ መልኩ ሪፖርታቸውን ሰምተናል። እኔ ኡጋንዳ ሁሉ ስለኛ ነግረውናል። በጣም ጎበዞች፣ በጣም ደስ ብሎናል። እንዴ ትላልቅ ሰዎችን አግኝቻችሁ ስለነበር እና ያ ከየት የተወለደ ነው እንደዚህ አይነት ትግል የወለደው ነው። እኛም በግላችን የዚህ ትግል አካል ስለሆነ እኔ በግሌ በዚህ ትግል ውስጥ እግዚአብሔር በዘመን ውስጥ ስላስታወሰኝ ክብር ሁሉ ለሱ ይሆንላለሁ። ምክንያቱም ቀላል ነገር እንዳይመስላችሁ ትውልድ ከአመታት በኋላ ያስታውሰናል። ስለ ኢትዮጵያ ዝም አንልም ከአመታት በኋላ ሰው ዝም የማይልበት ጊዜ እየጨመረ የመጣበት ጊዜ አለ። እንግዲህ ሁሉንም ነገር ምንለው ለእግዚአብሔር አሳልፈን መስጠት ነው። ቤተ መንግስቱንም እንጠይቃለን ተናገሩ ጩሁ እያለን። ምክንያቱም በትውልድ መካከል ዛሬ ላይ ያልጮኸ ያልተናገረበት ከሆነ ትውልድ በኋላ የሚጮሁበት የሚነገርበት ሰው በጣም የሚከፋበት ጊዜ ሊመጣ ይችላል። ብቻ አይደለም ይመጣልም። ስለዚህ በትክክል ለመንግስት ባለስልጣናትም ለትላልቅ ይሄም ጉዳይ ለሚመለከታቸው ሁሉ ስለ ኢትዮጵያ ዝም አትበሉ፣ ተናገሩ። ስለ ኢትዮጵያ ዝም አንልም ተቋምን ሰፖርት አድርጎ እናርግ። በብዙ መልኩ እንዳይዳክምና እንዳይቆም የፕሮጀክት እንጠይቃለን። አሁንም ስለ ኢትዮጵያ ዝም አንልም። እግዚአብሔር ያክብርልኝ። እንኳን ለ2016 ዓመተ ምህረት ዋዜማው በሰላም አደረሳችሁ። ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር በጣም በሚያስገርመኝ መልኩ የዛሬ 4 ዓመት ሀገር ምን ውስጥ እንዳለች ባላቅም የኩራት ቀን በምታከብርበት ዕለት ነበረ እኛ ምስረታችንን ያደረግነውና መምህር ደረጀ ነጋይ ዘወይንዬ በጣም በርካታ ሰዎች ይመጣሉ ብለው
በማሰብ በስብሰባ ማዕከል ነበር በግዙፉ አዳራሽ ጥሪ ያደረጉት። ብዙዎች ግን አልመጡም። የነበሩት መስቀል አደባባይ ላይ ነበር። በምን እንደቆራን አላቀም። ዛሬም ድረስ በበርካታ አፍራቶች ውስጥ ነው ያለነው። ትላንት በራችንን ያንኳኳል ተው ንቁ ሲሉን ነበር ስንል የነበረን ባለመንቃታችን ዛሬ እየተበላን ነው። ይሄን ሐሳብ እንኳን ያወራናችሁ ከስር እንግዲህ ምን አለበት 2-3 አመታት ቀድማችሁ ነቅታችሁ ቢሆን ኑሮ የሚሉ ሐሳቦችን እንሰማለን። እኛ 2-3 አመት እናንተ ዘግይታችሁ ካልሆነ በቀር ስለ ኢትዮጵያ ዝማንልም ትውልድን ከገብረሰዶም እንታደግ ማህበር ከ11 አመት በፊት ወይም ከ12 አመታት በፊት በአንድ ግለሰብ በመምህር ደረጃ ነጋይ ዞን እየተመሰረተና ቀድሞ ይነቃ ነበር አልነቃ ስለላል ነው። እንደ ግልም ከ8 እና 9 አመት 10 አመትም ይመስለኛልና እኔም ከመምህር ደረጃ ነጋሽ ጋር የነበር ነው። ለማንኛውም ያለፉት 2-4 አመታት ሰዎች እንዲህ በቀላል ያለፉ አልነበሩም። በርስና እንኳንኳ የተዘጋብን ድጋፍ ደግፉን ስንል ማንም የሚመለከተን ያጣንበት ነበር። ከዛ ይልቅ በግል ጥቂቶች ከኛ ጋር የሆኑ ማህበራዊ ትስስር ገጾች ያገዙን፣ የኪነ ጥበብ ባለሙያዎችም የደገፉን፣ በመምህር ደረጀ ነጋሽ ዞንዬ ብርታትና ጥረትም ደግሞ እዚህ ይደርሰናል ማለት ነው። 2015ን ደግሞ በተለይ እንደ ማህበራችን ስናነሳው ለእኛ መልካም ጊዜም ነው ብለን እናስባለን። ቅድምም ሲናገሩት ነበረ መምህር የተኛ ህፃን በእናቱ እቅፍ ውስጥ ይሞታል እንደተባለው ተኝተን ያለ ነው። በራችን፣ ከተማችን ብሎም ሀገራችን ውስጥ መጥተው እየበጠበጡን ነው። 2015 ዓ.ም አንቅቶናል ብዬ አስባለሁ። ማህበራዊ ዘመቻውን ጀምረናል። ማህበራዊ ዘመቻውን ግን የሚያቀጣጥለው ይህ ማህበር ነው። በሚያሳዝን መልኩ ይህ ማህበር መገኛ አድራሻ ካልሆነ በቀር ቀጣይነት ቢሮ ይኑሮ አይኑሮ ምንም ገቢ ምንጭም የለውም። ስለዚህ እንደናንተ አፎ ነው እንዲናገር ማህበሩን በተለያዩ አጋጣሚዎች ከስር በመተመለከታቸው ስልኮችና የባንክ አካውንቶች ልታግዙ ልትደግፉ ይገባል ማለት ነው። በውጭ ያላችሁም ስለ ሀገራችሁ እንደምታነቡ እንደምታለቅሱ እናቃለን። 2-3 መከራ እንዳለባችሁ እናቃለን። አንድ የኑሮና የህይወት ፈተና ነው። ሁለተኛ ስለ ሀገራችሁ ነው። ሶስተኛው ደግሞ ሀገራችን ስለምንኖራቸው ሰዎች ነው። ስለዚህ በምትችሉት ልክ አግዙን ብያስባለሁ። 2016 ዓመተ ምህረት ሰዎች የማይፈናቀሉባት ሀገር ብትኖረን፣ ግብረሰዶም የማይሰለጠንባት መሪዎቻችን ከህዝባቸው የሚታረቁበት ስልጣናቸውንም በምቹ ሁኔታ የሚያራምዱበት ዘመን እንዲሆን እመኛለሁ። ከምንም በላይ ግን ሙስሊም፣ ኦርቶዶክስ፣ አማራና ኦሮሞ አሊያም ትግሬና ጉራጌ እያለን የምንጣላባት ሀገር ሳትሆን ሰውነትን አስቀድመን በአንድነት የምንከብርበት ዘመን እንዲያደርገልን እመኛለሁ። እግዚአብሔር ሀገራችንን ኢትዮጵያን ሰላሟን ያብዛልን። መልካም ጊዜ። የኔ ወርቅ ኢትዮጵያ ይመኝሻል የልብ አጥንቴ። ይቅርታ፣ ከዛ በፊት በስልክ ማነበው ትልቅ ክብር እንዳልሆነ አውቃለሁ። ወረቀት ቢኖር ግን ይቅርታችሁን ጠይቃለሁ። እሺ፣ ድንገት ስለመጣሁ ነው። ይመኝሻል የልብ አንገቴ፣ ይደምቅብሻል የአንገት አጥንቴ፣ ይዋብብሻል ደፍራሳ ቤቴ። ሀብል ነሽ የወርቅ ድሃዋ እናቴ ኢትዮጵያ፣ የውበት ሙዳይ መሶበ ወርቄ፣ የማላሳይሽ የክት ብርቄ፣ ለቅልቆኝ ፈርጥሽ ዛሬ አብረቅርቄ፣ በአንቺ ወርቅ ነው ብታይ ደመቄ። ኢትዮጵያ በብዕር ሞፈር ወረቀት ልረስ፣ በብሩሽ ቀንበር ቀለምሽ ይድረስ፣ ኮከብ የምድር ፀሐይ የመሬት መብራት የጥቅጥቅ ብርሃን የሌት ዝናረ መሪር ሰንደቀ መልካም ዝናሽ ቢወድቅም መሬት አልነካም። ኢትዮጵያ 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 የኔ ደብዛዛ የኔ ፈዛዛ የኔ አክሊለ ወርቅ የኔ ደንጋዛ የኔ ጭልምልም የኔ ስልምልም የኔ ጭልምልም የኔ መዓዛ አንገተ ቅትል አርጅታም ወርቋን የምታንጠለጥል ኢትዮጵያ የኔ መረዋ ብርቅ አመል ማሎ የምትለቀልቅ ብሯ አንጫ ሽልም ወርቀ ዘበሎ የምትሰቀስቅ ውድ እንጨት ዘርፋፋ የሱፍ ደበሎ የኔ ማማ የክቴ ማድ ያብራ ክማይ ምድረ ለምለም ዝግና ፈርጌጥ ብርቅቅ ሰማይ ኢትዮጵያ
ወዘ ጨፍጨፍ ላበዘፍ ዘፍ ክንደብርቱ ኩራት የልብ ራት የሆድ ክብረት እንቱ የማታለም የሌት ኮኮብ ፍንጥቅ ፀሐይ ለጠዋቱ ሰብለ ደራሽ ያውድም አለም ሸንተረሬ ወንዛ ወንዜ የጥመቆራጭ ብርቅ አገሬ ኢትዮጵያ ወዘ ጨፍጨፍ ላበዘፍ ዘፍ ክንደብርቱ ኩራት የልብ ራት የሆድ ክብረ ጥንቱ የማታለም የሌት ኮኮብ ፍንጥቅ ፀሐይ ለጠዋቱ ያገልግል ጌጥ ሙዳይ ቀፎ የማር ስፍፍ የብር ዋንጫ የአገር መቅረዝ የውበት ሰልፍ ብርቅ ርቅል ጌጥ ማሰሮ የዓለም ስንጥቅ አመለ ወርቅ መልከሰና ይዝናረ ብርቅ ዳረም የለሽ የአበባንቡት ታሪከ ፍልቅ ወገበቀጥ እግረ ብርቱ ባተመልካም አለማማር ማማርሽን ችሎ አልነካም አጓትር ጎቂቤ ወተት ግሬ ራዬ ገፍተው ያጣፈጡ ሻሬ ራዬ ድብቅ ሚስጥር ግልጥቅኔ መከራይ የወረስኩ ሸክት ያለ ማደራይ ኢትዮጵያ የእንደራሴ ዋስ ጠበቃ የዘርሽሌ የምሴ መልስ ጥቃት መካች መወክሌ እህት አለም ወንድም ጥላ ዳር መርብቤ እናት አለም አባት ጋሻ ማር ዘነቤ ስንደዶ የሹሩባ ፈራ ዋጅ ከርቤ የደም ሀቄ የእምነት ክሬ የወዝ ልምጃ ጠረነው ብመዓዛ የጣሉ ማንጃ ታሪከ ለምክርታ ሰልፍ ያለም ግምጃ ወደቅሻሉ ፈለግኩኔ የጋጋ ጠሽ የለም እንጃ የለም እንጃ ወርቀ ዘቦ ጠልፈ ብዙ የወርቁ እርጃ የአባት ጠሎት የምህላይ እናት ምልጃ በርኖስ ካባ ያለም ዳኛ አገር ፍርጃ የእንግዳ ይዘረም ለማጠን ያሳቡ እርጃ ሽንጠ ገትር ሽለ ብሩክ መልክሳትሽ በአቧር አለም ጠፍቶ አልቀረም ንቅሳትሽ የዓለም ሰበስ ስንጥር ቅኔ ውብ አለላ የማርጣ አዝማ ዳማ ከሴ ወይን ወለላ ወጣ ፎቶሽ ገመገሙት ታየ መልክሽ ጠፋባቸው ተሰወረ ውበት ልክሽ ማማርሽን በአቧራሽ የለም ብሉ የለም አሉ የለም በቃ አትበይ እባክሽ ማማ ዘበና የድንግል ጌጤ የሸማ ጥልፍ የእርሻ ድግር መጨበጫ የጉልበት ትርፍ ዘረብሩክ ዘረወላን ለምለም ማጠን ደረተስጥ አይነ ጎላ የደም ገንቦ የሚታጠን ደርባ ባለም ሞገስ ክብሬ ወዘናዬ ማዕጠንቴ ጠልገሳ ቀዘባዬ ኮኮ ብርቄ መስፈሪያ ዘንግጠን እምባዬ የወርቅ አለት መሸሸጊያ ድር አምባዬ አምባር ድልየእጅ ጌጤ ወለባዬ መከበር ያበሩ እስከ አባ ደርባባዬ የጀንበር ጭስ የሳር ጤዛ የአበባ አንቡጥ የጽጌ ሾው ቅጠልያ የውበት ጉጥ የውበት ዳር ፍልፍል እሸት የዓለም ሲራክ የጠላት ጦስ እፍኝ ቅመም የጀግና ብራክ አክ ኢትዮጵያ የምድረ ከብድ መረል ከሲሳይ ጉራማይሌ የሰማይ ሆድ ሽብርቅ አጸድ እንቁ ፍሬ ወደቅሻሉ ፈዘስሻሉ ባረታሽን ሐሜት ወሬ አልተነካም ዛሬ ሙብነሽ ፍሬ መልካም መልከጥሬ አርጅተሻል ብለው አሙሽ ብታወሪም ጆሮ ሰጥተው እውነትሽን መች ይሰሙሽ አደፍሽ እንጂ ፍኪ ብለው ውብ ገጽሽን መች አከሙሽ ውርደትሽን በክብር ጌጥ መስቀል አድርገው አሳለሙሽ ኃጢአትሽን ጸድቀውበት መንፈስሽን አሳመሙሽ ሞገስሽን ደፍረው በቃል በታሪክሽ አስታመሙሽ ውብ ዝናሽን ገልሙተውት ትዳርሽን ሰፍረው ቀሙሽ አይደለሽም የሚሉሽን እንዳትሰሚ ቢሉሽ አሉሽ በአቧራ ተተብትቦ ቢጠፋብሽ ውበት ዛሬ ፎቶሽ ቢያድፍም ዝናሽ ሳለ ወዜ መጡ ተንጠፍጥፏል ወጣትነት አልፏል አትበይ በርጅናሽ ውስጥ ውበት አለ በዘመንሽ ቁጥር አለ በታሪክሽ መልክሽ አለ በቁጥር ዘር ታሪክ አለ በመልክሽ ውስጥ ውበት አለ በጸሎትሽ ስቃይተን ነው በዙፋኑ ሳለ አምላክሽ በዘመን ዘንቢል ተቋጥሮ በታሪክ ሆድ አለ መልክሽ በጊዜ ፍርጥም ጡንቻ ውስጥ አቅም ሆኖን አለ ልክሽ
ሲሰፍሩልሽ አትመኚ አለ ሚዛን አለ ልክሽ የዘመን ጊዜ ሽልምነሽ በለድሜ እንኳን እኔ ሳውቅሽ የያትቤ ባዛዝ ድዘሽ ወየው አትባይ ብሾ አውርደሽ ጉልመር አትባይ ልብ አረደሽ ልቅለር አትባይ ብሶት አርደሽ ታች አትልፊ ከላይ ወርደሽ በራስሽ ብርድ ገላ አብረደሽ ጠፋት በይህም አረደሽ የዝናገር የክብር ስም የግኒሻን ነጥፎ አያውቅም ክንድ ስሎ ይዘረጋል ቅፍሲሻን የዓለም ክታብ የአጉር መልክ የአገር አውራ አትታገይ ለማስረዳት ዝም ብለሽ ታሪክ ያውራ ብና አስቀምጥ በልህ ክሻ ህመማን ቀን አልነበርሽም አንልሽም ኖረሽ ነበር ተደናግዘሽ ሳይጥለን ቀን ፎጣሽ አረንጓዴ ነጠላ ዘርፍሽ ቀይ ወርቀ ዘቦሽ ቢጫ ኢዲያ አትቁሩ ቢጠራው ክብርሽን ለመግፈፍ ገፋፊ ብንጫጫ እዳቸው ገብስ ነው በደቦ ቢወቅጡሽ ከተልባሽ አይዘልም ከወሬ ሙቀጫ እናልሽ ይኸው ነው አንቺ የዋ የክብር ሰልፍሽን ባረጉት ዳዬ የክብር ሰልፍሽን ቢያረጉት ጣዬ ተቀብዬ አልከፍልም እኔ ምን ተደይ ተያንገታ አትድፊ ካንገት አትድፊ ምጻጉን እንዳዬ አንቺ የማርከፈፍ የሰው ድልድል መደብ ውረት መከዳዬ ሸማሽን ጥለሽ የውርስ ልብስ አትደርቢ አምተውኛል ብለሽ በቃል በተረት አትሳደቢ አይሞቅሽም አትደርቢ አያስጥልም የልህ ጋቢ ሰማናሽን አፈርሚ ከናቀሽ ጋር አትጋቢ ትጋቢ የጀንበር ነጸብራቅ የውበት ዳር ፍልፍልሸት ያለም ሲራክ ደርባባ ዓለም ዘረብሩክ የአገር ሰበዝ ፍንቅ ማብ የጀግናራቅ ኢትዮጵያ እሺ ሰይድ መሐመድ እባላለሁ የማህበሩ ዋና ጸሐፊ ነኝ ማህበራችን ሲቋቋም ከሁሉም እምነት አንድ ላይ በመሆን ከእምነት የጸዳ ነው በነገራችን ላይ ሙስሊም ክርስቲያን ሳይል አንድ ላይ በመሆን ሁላችንም እየሰራን ያለ ነው ስለዚህ የሁሉም እምነት ተከታዮች እዚህ ማህበር ውስጥ በመቀላቀል ይሄንን ጸያፍ ተግባር ሊታገሉ ይገባል የሚል እምነት አለኝ በነገራችን ላይ በእስልምና ይህ ተግባር በጣም የተጠላ ነው በሌላውም እምነት እንደዚሁ በኢትዮጵያዊነት ባህላችንም ደግሞ እንደዚሁ ተቀባይነት የሌለው በመሆኑ በእምነታችንም በባህላችንም የተጠላ ተግባር በጋራ በመሆን በዚህ ማህበር ስር ሆነን ይህንን ተግባር እንድንቃወም የሚል መልእክት ነው ያለኝ ምናልባት በማወቅም ይህን ባለማወቅ እዚህ ጸያፍ ተግባር ውስጥ የገቡ ሰዎች ካሉ ለመውጣትም ደግሞ ከኛ ጋር በመገናኘት ከዚህ ጸያፍ ተግባር እንዲወጡ እየሰራን ነው የምንገኘው እና ይህንን መልእክት ለማስተላለፍ ነው በጣም አመሰግናለሁ ሀብታም ሆቴሎች ውስጥ እንዲህ የሚባለው ያው በሩቁ እንሰማለን ግን ትምህርት ቤት ላይ ቅድም መጋቤን ሀዲስ እንዳሉት ኬጂ አካባቢ ህፃናትን ማለማመድ እንደዚህ ነገር እንዳለ የሰማሁት መቼ መሰላችሁ በኢትዮጵያ አቆጣጠር እንግዲህ በ2006 ብሩክ ነው አይደል የዛሬ 9 ዓመት ነው የሰማሁት የዛሬ 9 ዓመት ሲሪየስ ፕሮብለም ነው እያሉ መምህራን እየተናገሩ ነበረ በየትምህርት ቤቱ እና እኔ በዛ ሰዓት ለሌላ ጥናት ነው የመጣሁት በሶሻል ስተዲስ ትምህርት በተያያዘ ለሶስት ወር አሜሪካ ፒኤችዲን እየተማርኩ ነበርና ለሶስት ወር ነው የመጣሁት ዳታ ለመሰብሰብ ትምህርት ቤት ላይና ስለ ሶሻል ስተዲስ ካሪኩለም ስለ ኢትዮጵያን ሂስትሪ ጂኦግራፊ ከዛ ጋር የተያያዘ ነገር ለማጥናት ሄጄ
ስለ ባህል ምናምን ስናወራ ከመምህራን ጋር ወይ አንቺ እኮ ሱንቴ ያለሽ አሉኝ ማለት ነው። ወደ ዳር ዞር አድርገውኝ ኧረ ስንቴ የባሰ ነገር መጥቷል አሉኝ። ምን እንግዲህ በዛ ሰዓት ደግሞ ምናልባት የፈራሁላቸው ነገር ምንድን ነው ለህፃናቱ እንደው ሞባይላቸው ላይ አላስፈላጊ ነገር ማየት ጀምረው ይሆን ስለ ኧረ ከሱም የባሰ ነገር መጥቷል አሉኝ። አስቡት በዛ ሰዓት እንግዲህ ምን ስላቸው እዚህ ቅርባችን አንድ ፋብሪካ አለ፣ ቦታውንም ስሙንም አልነግራቸውም። እና እዛ ቦታ ላይ ለሱፐርቪዥንም ለምንም ነጮች ይመጣሉ። ከዛ የሚገርመው ነገር ስራቸውን ሲጨርሱ ልጆቹ ልክ ከትምህርት ቤት ሲለቀቁ የተወሰኑትን ይዘዋቸው ቤታቸው ይሄዳሉ። እና እንዲህ እያደረጉ ወንዶች ልጆችን እያስለመዱብን ነው። እነዚህ ህጻናት አልኳቸው፣ እስከ አንደኛ እስከ ስድስተኛ ክፍል ነው እዛ ትምህርት ቤት እኔ ለዳታ ኮሌክሽን መምህራኑ ጋር የሄድኩት። እነዚህ ህጻናት የሶስተኛ ክፍል የአራተኛ ክፍል የአምስተኛ ክፍል ቢበዛ የስድስተኛ ክፍል ልጅ እንግዲህ ስንት አመቱ ቢሆን ነው? 14 ዓመት ማክሲመም። አዎ። እና ድምፁን ዝቅ አድርጎ ነበር የሚያወራልኝ ያ መምህር። የሚገርማችሁ ዩኒት ሊደሩ ነበር የሚያወራልኝ ዝቅ አድርጎ ድምፁን። ኧረ እንደዚህ አይነት ነገር ሁሉ አለ እያለኝ ነው የሚያወራልኝ። እና ለመናገር ፈራን፣ ተጨነቅን። ማን ይክሰሳቸው እነዚህን ፈረንጆች? ከኃላፊዎች ጋር እንግዲህ በተለያየ የመንግስት ኃላፊነት ላይ ካሉት ጋር ጓደኛ ናቸው እና ማንካቸው ብሎ በዛ ሰዓት ተጨንቆ፣ አሁን እንደዚህ መናገር መቻላችን በራሱ ትልቅ ነገር ነው ማለት ነው አይደል? የነ ሊቀ ትጉሃን ትግል ውጤት ነው ማለት ነው እንደዚህ መናገር መቻላችን። እያሾኮሾኩ ነበር የሚያወሩት የዛሬ 9 ዓመት። ከዛ በኋላ ደግሞ እንግዲህ መጋቢ አዲስ እንዳሉት በየቦታችን በየሰፈራችን በየተሰማራንበት የስራ መስክ እኔ አሁን እግረ መንገዴን ለማየት ምክንያቱም የኔ ስራ መምህራን ከማሰልጠን ጋር ስለሚያያዝ እግረ መንገድ የሚነሱ ነገሮች ይኖራሉ አይደል? ኤችአይቪ፣ ክሮስ ካቲንግ ኢሹስ ተብሎ ላይፍ ስኪል፣ ጀንደር፣ ከዛ ደግሞ ይሄ የኤልጂቢቲ ነገር ከመጣ ደግሞ እንዴት ነው ሪስፖንድ ማድረግ ያለብን? እግረ መንገዴን የተወሰነ መረጃ ለመሰብሰብ ነው የገባሁት። ማንም ያስገደደኝ የለም፣ ማኑዋሉ ላይ የለም፣ ስልጠናችን ላይ የለም፣ ምንም ዩኒቨርሲቲ ያዘዘኝ ነገር የለም። ግን እግረ መንገዳችንን ማወቅ እንዳለብንና ኦፕን አይ ሊኖራቸው እንደሚገባ መምህራን ለመናገር ያህል ነው እንግዲህ መረጃ ለመሰብሰብ እዚህ ማህበር ውስጥ ገብቼ የነበረው እና ሳየው ኢትስ ቬሪ ሲሪየስ። በጣም ብዙ ቸልተኝነት አለ ከመንግስት ባለስልጣናት ዘንድ። እኔ በጣም ከባድ ቸልተኝነት አይቻለሁ። ለማቃለል መሞከር ያንን ነገር አለ። እንዳልኳችሁ በጣም ጥቂት ሆቴሎች ውስጥ ያለን ነገር እያጋነን እያወራን ነው የሚመስላቸው፣ ግን የትውልድ ህይወት አደጋ ላይ ነው የሚለውን ነገር አስምረን መናገርና በየሙያችን እንደው ያለችው ቦታ ቤተሰባችን፣ ዘመዶቻችን፣ ቤተዘመድ፣ ሰራተኞቻችን፣ ስራ ቦታ፣ ቢሮዎቻችን እንደው ትኩር ብለን ትንሽ ብናይ ብዙ የምናየው ነገር ይኖረናልና በየፊናችን በየተሰማራንበት ቦታ አይንና ጆሮ ሆነን ለዚህ ጉዳይ የበኩላችንን አስተዋጽኦ እያደረግን መታገል እንደሚጠበቅብን ለመጠቆም ነው። ከዛ ጋር በተያያዘ ደግሞ አንድ የሚገርመኝ ነገር አለ። እንደውም አሁን ስንመጣ እያወራው ነበር አብረው ለነበሩ ሰዎች እና በዛኛው ወገን ያሉት ደግሞ በግብረ ሰዶማዊነት ህይወት ውስጥ ያሉት እዚህ ጋር ስንሰበሰብ በቃ እነሱን ለማጥፋት የሆነ ዘመቻ እያሰናዳን አይነት ነገር መስሎ ነው የሚሰማቸው። እና ትዝ ይለኛል ይሄ ማህበር ሲመሰረት ወዲያውኑ ነበረ ጥግ ላይ የነበሩትን ሰዎች እንደዚህ መደዳውን አንድ 4 ሰዎች ፎቶ ወዲያው ደረሳቸው። እኔ ቤት በኩል እንደደረሳቸው ራሱ አላውቅም። እና ሄይተርስ ብለው በራሳቸው የቴሌግራም ቻነል ላይ ለቀቁ ወዲያውኑ ፎቶውን። ተሰበሰቡ ደግሞ ይዋቸው እንግዲህ እነዚህ ሰልፍ ራይቸስ ፒፕል ራሳቸው እንደ ጻድቅ የሚመለከቱ እኛን እንደ ቆሻሻ የሚያዩ እንደዛ አይደለም። በዚህ አጋጣሚ አሁን ይህንንም ሊያዩት ይችላሉ ማለት ነው። እንግዲህ አላውቅም፣ አይንና ጆሮ አላቸው የትም ቦታ መሰለኝ። እና ይሰሙታል፣ በሚዲያም ይተላለፍላቸዋል። እና ጥላቻ አይደለም። እኛ በስንት ጉዳይ ስንት ነገር ማለት እንደው ስለ ኃጢአት ከተወራ ኃጢአት በሙሉ የሚጠላ ነገር ነው። ግን ይሄ ግን ሲሪየስ ነው፣ ለሁላችንም አይበጀንም። እናንተም ከዛ ውስጥ መውጣት ትችላላችሁ። መንፈሳዊ ዘዴዎች አሉ፣ የስነ ልቦና ዘዴዎች አሉ፣ ሕክምና አለ። እንደገና ደግሞ የስነ ልቦና ስብራትም ካለ ሰው በፍቅርም ጭምር ይጠገናል። ምናልባት የገንዘብ አቅምም እንደዚህ ፈትኗቸው ኑሮም በገንዘብ መታለሉ ወደዛ ስቧቸውም ከሆነ መረዳዳት ይቻላል ለማለት ነው እንጂ እንደው ድራሻችሁ እናጠፋለን ጠላቶቻችን ናችሁ በሚል ስሜት አይደለም የሚለውን ነገር በአጋጣሚ ለሚሰሙ በዛ ህይወት ውስጥ ላሉት ለማስተላለፍ በዚሁ አጋጣሚ እፈልጋለሁ።
እኔ ተወሰነ ማማክረው አንዱ ለሰዎች አሉ ባካል አላቃቸው የሚገርማቸው እንዲ ሶሻል ሚዲያ ላይ በውስጥ መስመር እየተገናኘን አይዞ አይዞ ሽምላቸው ሰዎች አሉ በዛ ህይወት ውስጥ ያሉና መውጣት ይፈልጋሉ ከኛም የሚጠበቀው ደግሞ አይዟችሁ ነው እንጂ የታባክ ነው ያለው የምንል አይነት ሰዎች አይደለንም ይሄንን እንዲያውቁ በዚህ አጋጣሚ መግለጽ ፈልጋለሁኝ እንግዲህ በርቱ የተከፈለው መስዋዕትነት እስካሁን የተጓዝነው ጉዞ ለአንዳንዶቻችን ገና ላይ አረካን ይችላል ብዙ አልተሰራም ገና ነው እንደ ወሬ ብቻ ነው ምናም ልንል እንችላለን ያ ነገር ሰልፍ ሪፍሌክሽኑ ጥሩ ሆኖ ይሄም አንድ ስቴፕ ነው ከዚህ በኋላ ደግሞ እየተጋገዙ የሚችሉትን ያረፉ ትንፋሽ እየወሰዱ ከዛ ያው ነገር ማረክ ከዛ ደግሞ ትንፋሽ መውሰድ ከዛ ያው ነገር ማረክ ዝም ብሎ መቀጠል ትግሉን በማንኛውም መንገድ ጥሩ ነው ከዛ ደግሞ እግዚአብሔር ይረዳናል ብዬ አስባለሁ እንግዲህ በርቱ ለማለት ወዳለሁ አመሰግናለሁ ሰዶምን የሚያስፋፋ እንደውም በ2020 በነጮች የዓለምን ግማሽ ፐርሰንት 50% ግብረ ሰዶም እናደርጋለን ብሎ እቅድ ይዞ ሲንቀሳቀስ የነበረ ነው። ኢትዮጵያ የግብረ ሰዶም መፈንጫ የኢሉሚናንቲ መፈንጫ መሆን ስለሌለባት ሁላችንም ስለ ኢትዮጵያ ዝም እንዳንል አደራ ያልኩኝ ስለመጣችሁ ደስ ብሎናል። ነገ ለውጥ ይኖራል ነገ አዲስ ቀን ነው ቀኑም ደግሞ ደስ ይላል እንኳን ሰላም መጣችሁ ወድጋለሁ አልሄድም ምታመጣውን አይሃሉ አልሄድም ሂድለኛል እንዴ ሆ አልሄድም ከለቆን አልተረዳሁ ማንነቱን ማታውቀው ግለሰብ ዘመናዊ መኪና ያሽከረከረ ሁለት መቶ ብር ስላስጨበጠህና ከዚህ ስፍራ ገለል አድርጎ ስላለህ ብቻ እኔ ኩባን አይኖችህን አፍጠ ሽመልህን ጨብጠ እንደ እንስሳ ሂድ ከዚህ ትለኛለህ አልሄድም አንተኑ ይዞ ሂድ ይለኛል እንዴ ተጠቅመው በየአደባባዩ እንደሚጥሉት አገልግሎቱ እንዳበቃለት ቁስል የወረሰው ፈረስ ሰው እኮ ነኝ አንተ እንደ ውሻ ሂድ ከዚህ ቢገባህ ውሻ እንኳን ክብር አለ ሂድ ከዚህ ከትምህርት መቀበሪያ ከትውልድ ስፍራዬ ካደግኩበት ቄ ወደ ታባክ ልሂድ አንተ ጥርሴን ከነቀልኩበት ልጅነቴን ማሮታቴን ካጣጠንኩበት ውርዝናዬን ካሞጠኩበት ቄ ወደ ክርስቲያን ልልህ አንተ ትንሽ እንኳን አታፍርም ዘይሃ ፍርድሙ ገረ ማርያም ሹሙ አሉ አደይ አደይ ብል ከገበያ መልስ የተሸከሙትን ዘንቢል አገዣቸው በምጠጣው ጽዋ በአቡነ አረጋዊ ስም ካሽጎደጎድልኝ ምርቃታቸው በተጨማሪ የሰማይ ስባሪ የሚያህል አምባሻ ሰጥተውኝ እሱን እየገመጥኩ ከወረድኩበት ሰፈሬ ከሙሽሪት ሁለት መደብ ሽንኩርት ገዝቻት ቅቅል ስኳር ድንሽ መርቃልኝ ከአብሮ አደጎቼ ጋር ተካፍዬ ከበላሁበት መንደሬ ጋዲሴ ጠላ ቤት ከሰፈር ልጆቼ ጋር ወርሃይ የቁብ ጠላ ከተራጨውበት ቀይ ጳግሜን ከተጠመቅኩበት ታወታቱን ከነገስኩበት ደብሬ ወደ ታባ ክርስተደልልህ አንተ ጎርምሼ ብሎም ጎልምሼ ኩባ ድረስ ልካ ሰልጥናኝ ግዳጇን እንድወጣላት ኮሪያ ድረስ ልካኝ በድል ከተመለስኩላት ሀገሬ ወደ ታባ ክርስተደልልህ አንተ ሂድ ከዚህ ወይኔ ኩባ እኮ እኔን ከስደት ይልቅ ሀገሬን ከህይወቴ ይልቅ ድንበሬን ከምንፍቅ ይልቅ ማተቤን ከቲፕታፕ ይልቅ እስክስታ ከዲሲ ይልቅ አዲስን ቤቴን አዱ ገነቴን ብዬ እንጂ ከጓቲማላም ሆነ ከኮሪያ ፓስፊክን አቋርጦ ዩኤስኤ መግባት ያኔ ለኔ ለእናቴ ሱቅ ተልኮ እንደመመለስ በጣም ቀላል ነበር ቢገባ ብርቃም ትውልድ አገሬን እምዬን ወገኔን ብዬ እንጂ እንዳንተ ዘመን ፓርቲ አልነበረም የኔ ምርጫ ስልጣን አልነበረም እርከን አልነበረም ሹመት አልነበረም ዘር አልነበረም የኔ ምርጫ አንተ በአርአያ ስላሴ የተፈጠረው የሰው ልጅ እንጂ የፈጣሪ እጹብ ድንቅ የእጅ ሥራ ውጤት የሆነው የሰው ልጅ እንጂ ሰብ ክቡር ውእቱ እምኀበ እግዚአብሔር
ወበውስተ ኩሉ ፍጥረት ሰብ ክቡር ውእቱ እምኀበ እግዚአብሔር ወበውስተ ኩሉ ፍጥረት። አያ ለዚህ ነው ከዚህ ማልሄደው። ኤርትራዊቷ የእነሀብቶም እናት ንግሥቲ የአብዱል ቋድር የሙከሚል የአሚና እናት ሙባዛን የእነ ቶልቻ እናት ሀደ ቶልቻ በሻዱን ደግሞ የሁላችንንም እናት እማማ ኢትዮጵያን ብዬ እንጂ ከስድስት ዓመታት የኮሪያ የግዳጅ ቆይታ በኋላ እቺ ባንተ ዘመን እድገቷ እንደ ካሮት እለት እለት ቁልቁል እየወረደ ክብሯ በዓለም አደባባይ ፊት በእርስ በርስ ግድያ በአጸያፊ ነገር እየተዋረደ ፍትህ ሳይሆን ፍርጃ ብዕር ሳይሆን ጠመንጃ በደጋግ ልጆቿ ላይ እየፈረደ የብልጽግና ጎህ ሳይሆን የመበላላት፣ የመጠፋፋት፣ የመዘራዘር፣ የመገዳደል፣ የመጎዳደል፣ የመከፋፈል፣ የመገዳደል፣ የመጠካከል ጎህ እየቀደደ ጊዜ የሰጠው ቅል ሁሉ ክብረ ልዕልናዋን ከላይዋ ገፎ እየወሰደ እንዴት ይህን ንድመት እያየው ሂድ ስላልከኝ ብቻ ሄዳለሁ። አንተ አልሄድም አልሄድም የምታመጣው ነው ያለ። ስማ ቢገባ ፋሽስትን በአብሮነት ድባቅ ያስገባው አማራነት፣ ኦሮሞነት፣ ጉራጌነት፣ ትግሬነት፣ በአጠቃላይ ኢትዮጵያዊነት ስብዕናዬን ያነጸኝ ከራሴ ይልቅ ለሀገር ከሀገር ወዲያ ላሳር ከምርኮ ይልቅ ለአፈር ብዬ ደረቴን ለጥይት ምሰጥ አዱገነት ያፈራችኝ ምርጥ ያላድዬ ልጅ ነኝ። አንተ በአንድነት የማምን ጽኑ ኢትዮጵያዊ እንዳንተ የኔ ብዬ ወርሬ የራሴ ያልሆነን መንጥሬ በሰው ሬሳ ላይ ጨፍሬ ከባንዳዎች ጋር ቆምሬ አይደለም ዘመኔን የዋጀሁት። ለእውነት፣ ለእምነት፣ ለክብር ከአባቶቹ በወረሰው ደንብ ቢያንስ በህገ ልቦና ለሚመራው ማህበረሰብ ወግ ለጠየው ስርዓት ራሴን አስገዝቼ ይኖርኩ። ልብሴ ቢያልፍም ህሊናዬ ግን እንደ ቶፓዝ አንጸባራቂ ስር ድንጋይ እየነጻ እንዳንተ ዘመን ትውልድ የሚያሸማቅቅ ታሪክ ባለቤት ሳልሆን በዘመኔ ትውልድ የምኮራ በነገ ጠባው የማልፈራ ዛሬም ሀገሬ የምሰራ ቂም ጥላቻ የማልዘራ የእውነትን ፋና የማበራ ለኢትዮጵያ እውነተኛ ልዕልና ብልጽግናና ልህቀት ዛሬም በቀሪ ዘመኔ ጭምር ከዘማች የጡረተኛ ተቆራጭ ላይ ሸቅር ግብር በመክፈል ግዴታዬን የምወጣ በአራቱም የሀገሬ ማዕዘናት ዋልታዎች መንፈስ ስብዕና የተገነባ ኃላፊነት የሚሰማኝ ምርጥ ኢትዮጵያዊ ነኝ። አንተ እናም አልሄድም ወንድሜ። እንዳንተና እንደ መሰሎችህ አሳዳጅ አይደለም ደሜ። ይልቅስ ዊንስተን ቸርችል እንደሚለው ሀገር የምትጸናው በላብ በእንባና በደም ነውና ወንድሜ፣ ቀዳዳዋ የሰፋባት ሀገራችንን ቀን ከሌት ሰርጠን ሳይሆን ሰርተን ላባችንን ጠብ በማድረግ ልንክሳት፣ ከዚህም የባሰ የደም ጎርፍ ጠራርጎ ሳይወስደን በፊት ሁላችንም እንደ የእምነታችን ለፈጣሪ እንባችንን በማፍሰስ በቃችሁ እስኪለን እንደ ራሄል አንጋጠን በመለመን እርስ በርሳችን በመገፋፋት ሳይሆን ክፍተታችንን አይቶ ድንበራችንን ገፍቶ የመጣብን ጠላታችንን ደማችንን በመገበር ለመመከት ቆርጠን መነሳት ነው እና ያለብን። ና ና ና እናቅና። ኮቱ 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 ወጅን እንደምና ወደ እውነተኛው የእድገት ጎዳና ና ወንድሜ። ሳህኑን የሞላውን የባዕዳን ትርፍራፊ ስፓጌቲን ደፍተ እርጥብ መሬቷ ካፈራላት ኮባ የተጋገረውን ቆጮ ተትረፍርፎ ከተመረተው ስንዴ የተሰናዳውን አምባሻ ድፎና ሽልጦ ከአይቤው ከክትፎ ከግዕዝምና ከህልበቱ ከጭቆና ከዶሮ ወጡ እንደለመድከው ስንቅህም ባገልግልህ ቋጥርና ና ና እናቅና። እማማን እንጠይቃት ቁስልሽን የውሻን በላት ፈጣሪ ማርሽን አንምሳት በሞቴ ብለን እናጉራት
እናብላት ባንድነት ሆነን እናጥናት አንተ አትነት ይፈዝ አንድነት ነው የሚበጅ በአዲስ ዘመን ያለፈውን ሁሉ ሽረን በትንሿ ጣታችን ታርቀን እጅ ለእጅ ተያይዘን ነፍስ ለነፍስ ተጋምደን እናቅና ወደ ብሩቅን እንደ አክሱም ከአንድ ተጠርበን ከፍን በል እንደ ራስ ደጀን በስለን ጸድቀን አሽተን እንታይ ባለም ላይ አብርተን እንፍጋ ሳናርፈንድሸን አንተ እንጉላ በዛ አደባባይ እናብራ ባለም መድረክ ላይ አንተ ያኔ አሁን ያኔ እንኳን እና ለራሳችን ለዓለምም እንተርፋለን። ምክንያቱም ኢትዮጵያ የዓለም መትረፊያ እንጂ መጥፊያ አይደለችምና። ምክንያቱም ኢትዮጵያ የዓለም መትረፊያ እንጂ መጥፊያ አይደለችምና። ምክንያቱም ኢትዮጵያ ወደ ተቀበል ኢትዮጵያ የዓለም መትረፊያ እንጂ መጥፊያ አትሆንም። ኢትዮጵያ የዓለም መትረፊያ እንጂ መጥፊያ አይደለችምና። ይሄ ትልቅ ትውልድን አሻግሮ የሚያይ በትውልድ ላይ የሚሰራ ስለ ትውልድ ስለ ሀገር ያገባኛል የሚል ተቆርቋሪነት ያለበትን ይህንን ማህበር በማየቴ እኔ እድለኛ ነኝ። የምሬን ነው የምነግራችሁ። ስለ ሀገር የሚያስብ ስለ ትውልድ የሚያስብ ከመንደር የወጣ ነገር ግን ሀገሩን ሁሉ የሚያስብ ለትውልድ መታደግን የነገ ትውልድን አሻግሮ የሚያይ ይህንን ትልቅ አገልግሎት ማየት ትልቅ ክብር ነው። በዚህ አጋጣሚ መምህርና አብራችሁ የምትሰሩትን ማመስገን ፈልጋለሁኝ። ሌላ በጣም ዛሬ ራሴን እንደ እድለኛ የምቆጥረው በጣም መወዳቸውን ጋዜጠኞችን ጋዜጠኛ ይልማን አብይ ይልማን እንደገና ነጋሽ በዳዳን በማየቴ በጣም ደስ ብሎኛል። በጣም በመልክቶቻቸው በአገልግሎታቸው በሚሰጡት ሂስም ቢሆን ገንቢ ሐሳቦች በጣም ምድራችን ላይ ተጽዕኖ የፈጠሩ ደግሞም ከሃይማኖት ዘለል ወጥተው ሀገር ተኮር ስራዎችን የሚሰሩ በመሆናቸው ብታመሰግኑልኝ ደስ ይለኛል። ብታመሰግኗቸው። ሌላው ዛሬ እዚህ ባለመገኘቱ እጅግ የሚያዝነውን ወዳጄን በጣም አብረን በወንጌል ከተጣመርን ወዳጄና ወንድሜ ፓስተር ቢንያም ሽታዬ የምስጋና መልእክት ሊያመሰግናችሁ በዚህ ፕሮግራም በማዘጋጀታችሁ እናንተ ማመስገን ይፈልጋል። ምስጋናውን ተቀበሉት። እንግዲህ ይሄ ስለ ሀገሬ ስለ ኢትዮጵያ ዝም አልልም የሚለው መልእክት በጽኑ አስደግፎ የሚነግረን የእግዚአብሔር ቃል አለ። በሮሜ ምዕራፍ 1 ቁጥር 18 እስከ 28 ላይ ያለው ስትመለከቱ ለምንድን ነው ሰው ግብረ ሰዶም የሚሆነው ብላችሁ ስታስቡ ሰው እግዚአብሔርን እንደ እግዚአብሔርነቱ ባላመለከው ባልፈራው መጠን ነው። ሰው እግዚአብሔርን እንደ እግዚአብሔርነቱ ባልሰማው ባልታዘዘው መጠን ለማይረባ አይምሮ የተሰጠበት ህይወት ነው። ይሄ ለማይረባ አይምሮ የተሰጠበት ህይወትን ልንቃወመውና ምድሪቷ ላይ በሁሉም አቅጣጫ በሚዲያዎች እዚህ ያላችሁ በጣም ትላልቅ ዩቲዩበሮች አላችሁ፣ ቲክቶከሮች፣ በቲክቶክ የምታገለግሉ ሰዎች አላችሁ፣ በቲቪ የምታገለግሉ ሰዎች አላችሁ፣ ባካችሁን ከትላንት ይልቅ ድምፃችሁን ለምድሪቷ ጩሁላት። ነገ የሚጠብቀን ትውልድ በጣም ለሀገርም ለቤተሰብ የማይጠብቅ የማይጠቅም ትውልድ ነው የሚጠብቀን። ስለዚህ ዝም ልንል አይገባም። አይታችሁ ከሆነ ከዛሬ ወር ጀምሮ አንድ ወር አካባቢ ጀምሮ
ግብረሰዶምን ቃወማለሁ የሚለውን ሁላችንም ተቀላቅለናል። ሃይማኖት ሳይገድበን የሆነ ዲኖሚኔሽን ሳይጎድበን ሁላችንም መቃወም ጀምረናል። እሚደንቀው ይሄ ማህበር ግን ቀድሞ ነው መቃወም የጀመረው። ቀድሞ ነው ዛሬም አሁንም አሻግረን ልንቃወም ትውልድ ልንታደግ ይገባናል። በዚህ አጋጣሚ ለመንግስት እንኳን ማስተላለፍ ነው የምፈልገው ከዚህ ማህበር ጋር አብሮ እንዲቆም ነው። ለምን ሲባል ትውልድን አሻግሮ የሚያይ ስለሆነ የነገዋን ኢትዮጵያ ማስቀጠል የሚችል ጤናማ ትውልድ ማየት የሚፈልግ ከሆነ ስለ ሀገር ግድ የሚላቸው አመራሮችና መሪዎች ሚኒስትሮች ካሉን ትውልድ ላይ ነው የሚሰራው። ስለዚህ ትውልድን ለመታደግ ግድ የሚለው ሚኒስተር ካለን ስለ ትውልዱ ስለ ነገ ኢትዮጵያ ግድ የሚለው አመራር ካለን እኔ የምጠይቀው ከዚህ ማህበርና እንደዚህ አይነት ማህበሮችን ሱስን ከሱስና ከግብረ ሰዶም ከተለያየ ከተበላሸ ህይወት ትውልዱን የሚታደጉ ማህበራትና አገልግሎቶችን መደገፍ አለባቸው ብዬ ነው የማስበው። እምታምኑና የምትደግፉ ከሆነ አጨብጭቡ እናንተ። አያችሁ ዛሬ ላይ የሰራችሁት ስራ ነገ ነው የሚቆያችሁ። እናመሰግናቸው ብዙ መሪዎች አልፈዋል በኢትዮጵያ ታሪክ ውስጥ ከነድካማቸው ከነጥሩነታቸው። ነገን ኢትዮጵያን አይተው የሰሩ ሰዎች አሉ። ነገን ትምህርት ቤት ሰርተዋል። ነገን አይተው ትውልድ አይተው ህክምና ሰርተዋል። የተለያዩ መልካም ስራዎች የሰሩ ሰዎች አሉ። ዛሬም በስልጣን ላይ ያሉ ሰዎች ስለ ኢትዮጵያ ግድ የሚላቸው ከሆነ ኢትዮጵያ ማለት ስም አይደለም ህዝብ ነው። ኢትዮጵያ የምትባል የሆነ ስነ ምህዳሯ ብቻ አይደለም። ኢትዮጵያን ኢትዮጵያ አስባላት ትውልድ ነው ህዝብ ነው። ስለዚህ ስለ ትውልድ ግድ የሚለው መሪ ካለን ስለ ትውልድ ግድ የሚል ሚኒስተር ካለን ስፔሻሊ አይታችሁ ከሆነ አሁን እየተደፈሩ ያሉት ወጣቶች ህፃናቶች ናቸው። ትላንትና ወደ አንድ ቦታ ላይ ሲሄድ መንገድ ላይ እየዘባረቀ የሚሄድ ሲጋራ እያጨሰ ዝም ብሎ አለባበሱ ጥሩ ሆነ ለምንድን ነው ይሄ ልጅ እንደዚህ የሚሆነው ስል ተደፍሮ ነው አሉኝ። ሕያው እግዚአብሔርን የምነግራችሁ ትላንትና ነው ወደ ጀሙ አካባቢ ወደዚህ አንበሳ ጋራጅ አካባቢ ምን የመሰለ ወጣት ነው እና በቃ ይሄዳል አሉ ተደፍሮ ነው አሉ። ተመልከቱ በየትምህርት ቤቱ በትምህርት ቤት ጥበቃዎች የተደፈሩትን አስቡ። ትምህርት ቤት አካባቢ ያሉትን ወጣቶችን ተመልከቱ ተደፍረዋል። በየቦታው የምናያቸው ህፃናቶች በሆነ ነገር ተታለው ተደፍረዋል። እነዚህ ልጆች ሲያድጉ መንፈስ ነው የሚካፈሉት። አንዱ ሰው ተገናኛቸው ማለት መንፈስ ነው የሚያስተላልፉት መርገም ነው። እንግዲህ በስላሴ የምናምን አማኞችም ሆንን በሌሎች ቤተ እምነት ያሉ ሰዎች አንዳቸውም ግብረ ሰዶምን ይደግፋሉ ብያላም ነው። ዛሬም የመቃወማችንን ግብረ ሰዶምን መቃወማችንን ዋጋ ሊያስከፍለን ይችላል። ቅድም መምህር እንዳሉት ዝም በሉ የሚሉ አሉ። እኔ አቃለሁኝ በተለያየ ቦታ ላይ ዝም አንልም እሺ ዝም አንልም ዝም አንልም። ልጃችሁን የምትወዱ ከሆነ ቤተሰባችሁን የምትወዱ ከሆነ አሻግራችሁ ሀገር መውደድ ግድ ነው። ሀገር ደግሞ ህዝብ ነው። ህዝብ የሌለባት ሀገር የለችም። ስለዚህ ዛሬ እግዚአብሔር እድል ሰጥቶኛል ከእናንተ ጋር እንደሆን
ማስተላለፍ የምፈልገው ከተላንት ይልቅ ይሄን ማህበር በብዙ ነገር በመደገፍ በማገዝ አብራቹ በመቆም የሚዲያ ሽፋን በመስጠት ሰዎች እንዲያግዙ ሬፕ የተደረጉ በጣም ከቁጥር በላይ ነው። ልናቀው ከምንችለው ስለይቱን በታሰሉት በጣም ከባድ ነው። ብዙ ሰዎች አሉ አደባባይ ያሉት። ስለዚህ በመራባውያንና በሌላ ሀገር ያለውን የተበላሸ ቆሻሻ እግዚአብሔር የሚጸየፈው ነገር ኃጢአት የሆነው ነገር ሀገራችን ላይ እንዲደገም አንፈቅድም። ይሄ የክርስቲያኖች ብቻ ግድ አይደለም፣ የስብና የሰው ማንነት ነው። ላልተፈጠረበት ቢሆት ትውልዳችን እንዲኖር አንፈቅድም። በዚያ አጋጣሚ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ቅዱስ ሲኖዶስን በቅርብ ቀን በኮንሰርት ዝግጅት ላይ ትውልዱ እንዳይሸወድ እንዳይታለል እዚህ ቦታ ላይ እንዳይገኝ የሰጠችውን አቋም በጣም አድንቄያለሁኝ። በጣም እስቲ አመስግኗቸው። አባቶች የሰጡትን አቋም እኔ በጣም ነው የተደነቅኩት። ደስ ነው ያለኝ። በቃ አገራችን ልትፈወስ ነው አልኩኝ። አገራችን ልታመልጥ ነው አልኩኝ። በቃ መጽሐፍ ጀምራለች። ስለዚህ በየትኛውም የሃይማኖት ተቋም ያላችሁ፣ በየትኛውም እግዚአብሔር እድል ሰጥቷችሁ ሚዲያ ላይ ያላችሁ ሰዎች እነዚህ የረከሱትን ትውልዱን ወደ ሺሻ፣ ትውልዱን ወደ ዝሙት፣ ትውልዱን ወደ ጫት ቤት፣ ትውልዱን ወደ ዘፈን፣ ትውልዱን ወደ ተራ ህይወት የሚመራ ነገር በመቃወም ልንቀጥል ይገባናል። ስለዚህ ይህን ፕሮግራም በማስቀጠል ይህን ፕሮግራም በመደገፍ በሁሉ አቅጣጫ አብራችኋቸው እንድትቆሙ ደግሜ አጽንኦት መስጠት ፈልጋለሁኝ። ይህን ፕሮግራም ማጠቃለያ ነው ይመስለኛል አይደለም? እና ከዛ በኋላ ይኖረዋል። ስለነበረው ነገር ሁሉ እግዚአብሔር እናመሰግናለን። በርቱ፣ እጅ ለእጅ ተያይዘን እንሰራለን። እግዚአብሔር ኢትዮጵያና ህዝቧን